የደቡብ ሱዳን ፓርላማ የናይል ተፋሰስ አስተዳደር ኮሚሽንን ለማቋቋም የሚያስችለውን ሁሉ አቀፍ ስምምነት በቅርቡ አጽድቋል። ደቡብ ሱዳን በስድስተኛ ፈራሚ ሀገርነት ያጸደቀችውን ስምምነትም ለኢትዮጵያም ሆነ ለአካባቢው ሀገራት ትልቅ ጠቀሜታ እንዳለው ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ለመሆኑ የናይል ተፋሰስ የትብብር ማዕቀፍ ስምምነትን ተከትሎ በቅርቡ የሚቋቋመው የናይል ተፋሰስ አስተዳደር ኮሚሽን ፋይዳና ትርጉም ምንድን ነው? ስምምነቱን ለማጽደቅ ኢትዮጵያን ጨምሮ ሀገራቱ ምን ያህል ደከሙ የሚለውን ጉዳይ ግርማ የከበደ በዜና ትንታኔ ተመልክቶታል። አቅራቢው ሳሚ በላይ ነው። ቀደም ብሎ የተለያዩ ጥረቶች ቢኖሩም በእኛ የዘመን ቀመር 1991 የተቋቋመው የናይል ተፋሰስ ሀገሮች የትብብር ማዕቀፍ እንበለውና የናይል ቤዝን ኢኒሼቲቭ ዓላማው የናይል ተፋሰሷን ተጠቅመን በጋራ እንዴት እንደግ ነበር። ትብብሩ የተለያየ ዘርፍ ያለው ቢሆንም የናይል ወንዝ ትሩፋትን ተጠቅመው በተለይ በውሃ ምግብና ኤነርጂ ዘርፍ ተባብሮ ማደግ ዋነኛ ቁልፍ የትብብሩ ትልም ነበር። ያኔ 10 አባላት የነበሩት ተፋሰሱ እንዲህ በመረብ ይስማማም ምኞት ተግባር ሆኖ በተቋም መልክ ለመንቀሳቀስ ከሁለት አስርት ዓመታት በላይ ፈጅቶበታል። ለዚህ ምክንያቱ ደግሞ ሁለት የታችኛው ተፋሰስ ሀገራት ናቸው ይላሉ የቅርብ ታዛቢዎች። ሀገራቱ ደግሞ ያው እንግዲህ ግብጽና ደቀ መዝሙሯ ሆነ የምትታየው ሱዳን እና የናይል ተፋሰስ ትብብር ማዕቀፍ ወይንም በእንግሊዘኛው አጽሮተ ቃል ኤንቢአይ ገና አብሮ ለመስራት ሲነሳና መተዳደሪያው ሲቀረጽ ግብጽ እንዲሁም ተከታዩዋ ሱዳን ያነሱ የነበረውን ጥያቄ ብንጠቁም የተፋሰሱ የትብብር ሂደት ምን ያህል አስቸጋሪ እንደነበር ፍንትው አድርጎ ያሳየናል። እንግዲህ የናይል ተፋሰስ ሀገራት በጋራ የሚያቆራኟቸው የናይል ወይም በእኛው አጠራር የአባይ ውሃ ቢሆንም እነ ግብጽ ግን ይህ ትብብር የአቅራቢያ ተፋሰሶችን ሊያካትት ይገባል፣ መረጃ መለዋወጥም አለብን ይሉ ነበር። ይህ ማለት ለምሳሌም ኢትዮጵያ በዋቢ ሸበሌ፣ በአዋሽ፣ በገናሌ ወንዞቿ ላይ ስለምትሰራው ልማት ሁሉ የነ ግብጽና ሱዳን የነ ብሩንዲና ታንዛኒያ እውቅናና ፍቃድ ያስፈልጋል ማለት ነው። ይህ ብቻ አይደለም። ኢትዮጵያ ቀኑ ደርሶ የህዳሴ ግድቡን መገንባት ከጀመረች ጀምሮ እስከዛሬም ግብጽ ገና በጠዋቱ የተፋሰስ ትብብር የኤንቢአይ ዘመን ናይል ታሪካዊ ሀብቴ ነውና የናይል ትብብር የሚኖረው የኔ ውሃ ዋስትናና ደህንነት ከተረጋገጠ ብቻ ነው ስትል ነበርም። የኤንቢአይ ትብብር ማዕቀፍ ምስረታ ገና በእንጭጩ ላይ በነበረበት ወቅት ከኢትዮጵያ ውጭ ያሉ አንዳንድ የተፋሰሱ ሀገራት የነ ግብጽን አካሄድ አንድም ባለመረዳት፣ ሁለትም በተለመደ የሎቢ የምልጃና አሰራር ሀሳቡን ይደግፉም ነበር። ይሁንና በኢትዮጵያ ጽኑ ክርክርና እውነት ይኸው ቅድመ ሁኔታ ውድቅ ሆኖ የትብብሩ የተቋምነት ጥረት እንደቀጠለ እናስታውሳለን። አሁንም ዋናው ፍትጊያም በኢትዮጵያና ግብጽ ቢሆንም የናይል ውሃ መብቷን አይነክ የምታደርገው ግብጽና ተከታዩዋን ሱዳን ከተፋሰሱ ቀሪ ሀገራት ጋር የነበራቸው መሳሳብና መገፈታተርም አሁንም አላበራም። በጊዜ ሂደት ከታችኛው ተፋሰስ ሀገራት ውጭ ያሉት ቀሪ ሀገራት አሁንም በእኛው የዓመት አቆጣጠር 2002 ላይ የተፋሰሱን ልማት የሚያቀላጥፈውን ኮሚሽን ለማቋቋም የሚያስችለውን ሁሉን አቀፍ ስምምነት ወይንም ሴፌ አርቅቀው ሲያወጡ ግብጽና ሱዳን ረቂቁን ይሁንታ ነፍገውት እንዲያውም አጠቃላይ ትብብሩን ረግጠው ወጡም። በዚህ ጊዜ ሁሉ ከዚሁ የተፋሰስ ሀገራት ውስጥ እንደ ታንዛኒያ ያሉ ሀገራት ከነ ግብጽ ጎን በመቆም የሁሉ አቀፍ ስምምነቱን መፈረም ላይ ደንቃራ ሆነው ቆመው የታዩበትም ጊዜ ነበር። ይሁንና የመጨረሻው መጀመሪያውንና በወርሃ ግንቦት 2002 ላይ ኢትዮጵያና ሩዋንዳም በቀጣይ ዓመታት ደግሞ ታንዛኒያና ኡጋንዳ ስምምነቱን ፈረሙ። በመቀጠል ብሩንዲም የዛሬ ዓመት ግድም በፓርላማው አጸደቀች። እንግዲህ ስምምነቱን ለማጽደቅ በብርቱ ሲጠበቁ ከነበሩት ብሩንዲ በፓርላማ አምስተኛ ሀገር ሆና ብታጸድቅም አንድ ስድስተኛ ሀገር ያስፈልግ ነበር። እናም ለስምምነቱ መጽደቅ አይኖች ሁሉ ኬንያ ላይ አረፉም። ጎረቤት ኬንያ ግን መንግስቱ የተቀበለውን ስምምነት ፓርላማው ፊት ሳታቀርበው ደብቀው ቆየች። አሁን እንግዲህ የተፋሰሱን የትብብር ህብረት አርፍዳ የተቀላቀለችው ደቡብ ሱዳን ፓርላማ ይህን ስምምነት በፈረንጆቹ ሐምሌ 8 ያጸደቀውም ኬንያ ስትጠበቅና ስትሽኮረመም ነው። እናም በእጅጉ የተባጀው የደቡብ ሱዳን ውሳኔ የተፋሰሱ ኮሚሽኑ የሚቋቋምበት አረንጓዴ መብራት ማለት ነው። እናም የጁባው ፓርላማ በሙሉ ድምፅ የወሰነ ውሳኔ እንዲሁ ዝም ብሎ ውሳኔ አለመሆኑን መረዳት ያስፈልጋል። ምክንያቱም ከተፋሰሱ ሀገራት አብዛኞቹ በእንግሊዘኛው አጽሮተ አጠራር ሲኤፍኤ የሚባለውን ስምምነት መፈረማቸው የተፋሰሱ ሀገራት ሁሉ እኩል ከአባይ የውሃ ጸጋ የመጠቀም መብት የሚሰጣቸው ተቋም ወይም ኮሚሽን በ60 ቀናት ዕድሜ እንዲቋቋም በር ይከፍታል። እናም በመጪው ጥቅምት 1 ቀን ኮሚሽኑ ተቋቁሞ ፈራሚ ሀገራትም የስምምነቱን ሰነድ ለአፍሪካ ህብረት ገቢ አድርገው ከእንግዲህ ቀሪው ጉዳይ የህብረቱ ይሆናል ማለት ይቻላል። ጉዳዩ ወደ አፍሪካ ህብረት ህግነት መሄዱ ደግሞ በህዳሴ ግድብ ግንባታዋ ምክንያት ብቻም ከአዲስ አበባ ካርቱም እስከ ካይሮ፣ እስከ ጆሃንስበርግ፣ እስከ ዋሽንግተኑ ዋይት ሀውስ እናም እስከ ኒውዮርኩ ጸጥታው ምክር ቤት ድረስ ጉንጭ አልፋ ክርክር ውስጥ ለኖረችው ኢትዮጵያም ቀጣይ የወንዙ ልማት ጥረቷ ተጨማሪ ጉልበት የሚሆን ነው። ለናይል ወንዝ 86 ከመቶ ውሃ የምታበረክተው ኢትዮጵያም በአባይ ወንዝ ላይ ተጨማሪ ግድቦች ለመገንባት የሚታዩ
መጠን እንዳላተም ማስተዋስ ያስፈልጋል ለዚህም የተፋሰሱ ኮሚሽን በእጅጉ ያስፈልጋታል የ11ዱ የተፋሰስ ሀገራት ሲኤፍኤ ስምምነቱ የመንግስታቱ ድርጅት ለትራንስፖርት የማይውሉ ዓለም አቀፍ ወንዞች ኮንቬንሽን መሰረት የተቀረጸ በመሆኑ ዓለም አቀፍ ተቀባይነቱ አላይባልም ሲል የናይል ተፋሰስ የትብብር ማዕቀፍ ኤንቢአይ ያገኘው ሰነድ ያስረዳል ከሁሉም በላይ ግን ግብጽን ፈረመች ሱዳን ኬንያን በታቅማማ በመጪው ጥቅምት 1 ቀን 2017 ዓ.ም ተመረጠ በዓለም አቀፍ ወቅና እውን የሚሆነው የናይል አስተዳደር ኮሚሽን ካይሮና ካርቱምን የሚያስተምረው ቁም ነገር አለ አሁን ጊዜው የቀኝ ግዛት ዘመን ውልን ይዞ ብቻ ይልደግ ብቻ ይልመንደግ እናንተ ይቅርባችሁ የሚባል በታይደለም